Welcome to our channel. ዛሬ ይዤላችሁ የመጣሁት የ2015 የናቹራል ሳይንስ ኢንትራንስ ጥያቄዎችን ነው ማለት ነው። ምናልባት ይህ የኢንትራንስ ጥያቄ ሳብጀክት ኮዳችሁ 11 ቦክሌት ኮድ 653 ሺት ወጠገባችሁ ካለ ከኔ ጋር ተከታተሉ። ከሌላችሁም ኖርማሊ እዚሁ መከታተል ትችላላችሁ ማለት ነው። ስንጀምር ጥያቄ ቁጥር 1 question number 1 says among the following one is a major feature of autocratic government, which one? ጥያቄው የሚለን ባጭሩ ከሚከተሉት ውስጥ አንዱ የአውቶክራቲክ መንግስታት ዋና ገጽታ ነው። እናም የትኛው ነው? አውቶክራቲክ ማለት ንጉሳዊ አገዛዝ ማለት ነው። እና ከሚከተሉት ውስጥ አንዱ የመንግስታዊ አገዛዝ ገጽታ ነው ይለናል ማለት ነው። choice A ወደ ቾዙ ስመጣ choice A says exercising unlimited power ይለናል። ያልተገደበ ኃይል አራማጅ ይለናል። B protection of human rights and freedom ይለናል። የሰብአዊ መብት እና ነጻነት ጥበቃ። choice C absence of written constitution የተጻፈ ህገ መንግስት አለመኖር ይለናል። choice D prevalence of the rule of law የህግ የበላይነት መስፋፋት ወይም ደግሞ መኖር ነው የሚለን። ዲ ስር ከዲ ስንጀምር prevalence of rule of law የህግ የበላይነት መስፋፋት ወይም መኖር ይህ አውቶክራቲክ ገቨርንመንት ገጽታ አይደለም። ይሄ የህግ የበላይነት የሚኖረው ዲሞክራሲያዊ የሆነ የመንግስት ስርዓት ውስጥ ነው ያለው። ሲ ላይ absence of written constitution የሚለውም መልስ ሊሆን አይችልም። ምናልባት የምታስታውሱ ከሆነ አውቶክራቲክ ሲስተም ኦፍ ገቨርንመንት ለምሳሌ ኢትዮጵያ ውስጥ በአውቶክራቲክ ሩል ወይም ኃይለ ሥላሴን መጥቀስ እንችላለን። በዛን ጊዜ ህገ መንግስት አለ። አውቶክራቲክ ሩል ወይም ንጉሳዊ አገዛዝ ስር ህገ መንግስት የለም ማለት አንችልም ማለት ነው። 1931 የመጀመሪያው ህገ መንግስትን ብናይ ኢትዮጵያ በኃይለ ሥላሴ ጊዜ ነበር። 55 ሪቫይዝድ የሆነውም እንደዛው። ስርዓቱ አውቶክራቲክ ሩል ነው፣ ግን ህገ መንግስት አለ፣ የተጻፈ ህገ መንግስት አለ። ስለዚህ ሲ ያለው መልስ ሊሆን አይችልም። በተጨማሪም ያልተጻፈ ህገ መንግስት ዲሞክራሲ ብቻ አይደለም። በዲሞክራሲያዊ ስርዓት ውስጥ ብቻ ሳይሆን በሌሎችም አሉ ለማለት ነው። ስለዚህ ሲ መልስ አይሆንም። choice B protection of human right and freedom ይህ መልስ ሊሆን አይችልም። protection of human right and freedom የሰብአዊ መብትና ነጻነት ጥበቃ ወይም ደግሞ ሰብአዊ መብትና ነጻነት አውቶክራቲክ ሩል ውስጥ ሊኖር አይችልም። ምክንያቱም እዛ ስርዓት ውስጥ ያልተገደበ ኃይልን ንጉሱ ስለሚጠቀም መሪው ስለሚጠቀም መልስ ሊሆን አይችልም። ኤክሰርሳይሲንግ unlimited power የትክክለኛ መልስ ሊሆን ይችላል። ወይም ያልተገደበ ኃይልን አራማጅ የአውቶክራቲክ ሩል ስር ኖርማሊ ያልተገደበ ኃይል ይጠቀማል ማለት ነው። ስለዚህ ትክክለኛ መልስ የሚሆነው ሲ ስር ያለው ኤክሰርሳይሲንግ unlimited power ነው ማለት ነው። let's move on to question number 2. The tendency to promote an ethnocentric point of view affects cultural equality,
weakens the unity of a country if it ይለናል። ባጭሩ ብሔር ተኮር ኢትኖሴንትሪዝም ዳይሬክት ሚኒንጉ አሚን ወደ አማርኛ ስንፈታው ብሔር ተኮር አመለካከትን የማራመድ አዝማሚያ የባህል እኩልነትን ይነካል፣ ይጎዳል፣ የሀገርን አንድነት ያዳክማል ከተባለ ቾይስ ኤ says fail to consider the cultural and religious practice of other ሚለን የሌሎችን ኤ ማለት ነው የሌሎችን ባህላዊ እና ሃይማኖታዊ ተግባራትን ግምት ውስጥ ማስገባት አለመቻል ይለናል። ቾይስ ቢ views any particular sets of caste norms and values as a relative ማንኛውንም የተለየ የልማድ ስብስቦች ደንቦች እና እሴቶችን አንጻራዊ ወይም የተያያዘ አድርጎ መመልከት ይለናል። choice C create a common economic and political space ይለናል። የጋራ የኢኮኖሚ የፖለቲካ ምህዳር ይፈጥራል ይለናል። choice D promotes the common interest that is in conflict with the personal ይለናል። ከግል ጋር የሚጋጭ የጋራ ጥቅምን ያበረታታል ነው የሚለን። ከዛ በፊት ይህን ከመመለስችን በፊት እስቲ ስለ ኢትኖሴንትሪዝም ምናልባት ግሬድ 12 ላይ የተማራችሁት ነገር ነው። what do you mean by ethnocentrism ብሎ መጠየቅም መልካም ነው። an ethnocentric individual someone who unable or unwilling to look at other culture in their own terms. shortly ብሔር ተኮር ያማከለ ሰው ለምሳሌ አንድ ሰው ብሔርን ያማከለ ሰው ማለት ኖርማሊ ሌሎችን ባህሎችን በራሳቸው እይታ ለመመልከት የማይችሉ ወይም የማይፈልጉ ናቸው ማለት ነው ኢትኖሴንትሪዝም ባጭሩ። as a result he or she failed to understand the true qualities of others culture በዚህም ምክንያት እሱ ወይም እሷ የሌሎችን ባህሎች ትክክለኛ ባህሪ በዛው መረዳት ይሳናቸዋል ማለት ነው። እንዲህ ያለው ሰው ደግሞ ሰው ሃይማኖትን እንደሚባለው ይሄ ማመሳከሪያነት በመውሰድ የሌሎችን ሃይማኖታዊ ወይም ባህላዊ or culture ተግባራትን እንደኋላ ቀር ጥንታዊ አድርጎ ሊቆጥር ይችላል። ያ ማለት በአጭሩ የራስን ባህል ሃይማኖትን ከፍ ያደረጉ የሌላውን ዝቅ የማድረግ ሐሳብ አለው ማለት ነው። such person taking his religion as a point of reference ቅድም እንዳልኩት may consider the religious practice of other as ኋላ ቀር ማለት backward as well as primitive ያ ነው ማለት ነው ኢትኖሴንትሪዝም። በዚህ መሰረት መልስ ሊሆን የሚችለን ኤ ላይ ያለው ነው ማለት ነው። ኤ ላይ ያለው ትክክለኛ መልስ ሊሆን ይችላል። ምክንያቱም fail to consider the cultural and religious practice of others የሌሎችን ባህላዊና ሃይማኖታዊ ተግባራትን ግምት ውስጥ በማስገባት አለመቻል የሚለውን ነው የሚሰጠን ማለት ነው። ስለዚህ ኤ ላይ ያለው መልስ ሊሆን ይችላል። ጥያቄ ቁጥር 2 choice A መልስ ነው ማለት ነው። let's move on to question number 3. question number 3 says how the federal principle in Ethiopia devolves
power between the regional states and the federal ይላል። ኖርማሊ ኢንዲፋይን ይሄን ወደ አማርኛ ስንተረጉመው በኢትዮጵያ ያለው የፌደራል ፕሪንሲፕል ወይም ደግሞ መርህ ስልጣን በክልል መንግስት እና በፌደራል መካከል የሚከፋፈለው እንዴት ነው የሚለን። ባጭሩ በኢትዮጵያ ያለው የፌደራል ፕሪንሲፕል ወይም ደግሞ መርህ ስልጣንን በክልል መንግስትና በፌደራል መካከል የሚከፋፈለው እንዴት ነው የሚለን። ወይን ከዛ በፊት ግን ስለ ዲቮሉሽን ዲቮሉሽን ምን መሆን ምን ማለት ምናልባት ይሄን 11ኛ ክፍል የተማራችሁት ነገር ነው። ዲቮሉሽን what's devolution mean? Devolution is simply it's principle of federalism. የፌደራሊዝም መርህ ነው ማለት ነው ዲቮሉሽን። ወደ ትርጉሙ ደግሞ ስንመጣ when we define devolution means simply transfer of power to the regions that constitute the federation. ወደ ትርጉሙ ስልጣንን ፌዴሬሽኑን ወደ መሰረቱት ክልሎች ማስፋፋት ማለት ነው ባጭሩ። ሾርትሊ ይሄን ዲቮሉሽን የሚለውን ሚኒንግንም እንዳትረሱት። again also devolution of power makes neither the federal nor the regional governments supreme. Instead of power instead power is coordinated between the center and as well as the regions. devolution of power ወይም ደግሞ የስልጣን ክፍፍል የፌደራልም ሆነ ማለት የፌደራል ገቨርንመንትም ሆነ የክልል መንግስታት የበላይ አድርጋቸው ማለት ነው። ይሄ የስልጣን ክፍፍል ወይም ደግሞ ዲቮሉሽን የምንለው ይልቁንም ምንድነው? ይልቁንም ስልጣንን ሴንትራል ገቨርንመንት ማለት በማዕከሉ ወይም ደግሞ ያ ፌደራል የምንለው እና በክልሎች መካከል ይቀናጃል። this arrangement arrangeናል ማለት ነው። this arrangement could be one of the mechanism to help to avoid monopoly of power. ይሄ ነው ዋና ነጥባችን ይሄ ነው ማለት ነው። የአሬንጅመንት ደግሞ ምንድነው ቤኔፊቱ? የአንድ ኃይል አንድ ብቻ ሞኖፖሊ አድርጎ ወይም ደግሞ ኮንትሮል አያደርግም ማለት ነው ያንን ስልጣኑ ማለት ነው። ይህ በጣም ከዩኒተሪ ሲስተም ኦፍ ገቨርንመንት በጣም ነው የሚለየው። ምክንያቱም የዩኒተሪ ሲስተም ኦፍ ገቨርንመንት ፓወር ኮንሰንትሬት የሚሆነው በሴንትራል ገቨርንመንት ውስጥ ነው ማለት ነው። ግን እዚህ ጋር ክፍፍል አለ ማለት ነው። ይህ አሬንጅመንት አንድ ኃይል ሞኖፖልን ወይም ደግሞ ይሄ ኮንትሮል የማድረግን ለብቻ ማለት ነው ለማስወገድ የሚረዱ ዘዴዎች ሊሆን ይችላል ማለት ነው። ሞኖፖሊ ኦፍ ፓወርን ያስወግዳል። again also the power of the federal and the regional government is clearly stated in the federal constitution. ለምሳሌ የፌደራል ኮንስቲቱሽን ላይ ራሱ ብታዩ በፌደራሊዝም ስርዓት ውስጥ የፌደራል መንግስቱ ስልጣን ምን እንደሆነ በግልጽ ኤክስፕሌን አድርጓል ማለት ነው። የሪጂናል ገቨርንመንት ስልጣንም እንደዛው ምን እንደሆነም ገልጿል። again ደግሞ ይሄ ምንድነው የሚባለው አንድ ላይ ማለት ኮንከረንት ፓወር ወይም ደግሞ ኮንከረንት ፓወርንም አስቀምጧል። የጋራ የሆነ ስልጣን ምን እንደሆነም አስቀምጧል ማለት ነው። ስለዚህ the power of the federal and the regional government clearly stated in the constitution እና በዚሁ መሰረት እስቲ ለሶስተኛው ጥያቄ መልስ የሚሆነው በቀላሉ ተመልሳላችሁ ብዬ አስባለሁ። how the federal principle in Ethiopia devolves power between the regional state and the federal the federal ነው የሚለው ማለት ነው። ይህ ማለት ባጭሩ ቅድም እንዳልኩት ኤ ላይ ለምሳሌ the exists nominal devolution of power not the actual one ይለናል ማለት ነው። ትክክለኛ ያልሆነ nominal devolution of power
or ስልጣን ክፍፍል ትክክለኛ ያልሆነ ነው የሚለን ያልሆነ nominal devolution of power or ስልጣን ክፍፍል አለ ይለናል ባጭሩ devolution of power clearly የለም ማለት ነው ይለናል B ላይ B says choice B the federal government has devolved power to the regional states ባጭሩ የፌደራል መንግስት ስልጣን ለክልሎች ይሰጣል ያከፋፍላል ይላል ይሄ ዳይሬክት ትክክለኛ መልስ ሊሆን ይችላል ያው ቅድምም በደንብ ክሊርሊ አስረድቻችኋለሁ ማለት ነው ሲ ላይ ደግሞ ያለውን ተመልከቱት regional states and the federal government have no properly defined power sharing ይላል ተቃራኒ ከቅድሙ ካስረዳዋችሁ ተቃራኒ ነው ማለት ነው የክልል መንግስታት እና የፌደራል መንግስታት በትክክል የተጠቀሰ ወይም ደግሞ የተቀመጠ የኃይል ክፍፍል የላቸውም ይላል በዚህ ስርዓት ውስጥ ግን አለ ምሳሌ ፌደራላዊ ኤፌድሪ ኮንስቲቱሽን ምሳሌ ያርግ ያለው ሌሎችም ፌደራሊዝም የሚያራምዱ ሀገራትን የነሱ ህገ መንግስት ላይ ክሊርሊ ኤክስፕሌን አድርጋሉ ማለት ነው የክልሉንም የፌደራሉንም ኮንከረንት ፓወርንም በደንብ ሊስት ክሊርሊ አድርጓል ማለት ነው ዲ ላይ ደግሞ ፌደራል the federal principle exists only paper not reality in the world የፌደራል መርህ በአለም ላይ ያለው እውነታ ሳይሆን በወረቀት ላይ ነው ይለናል እዚህ ጋር ያፈጻጸም ጉዳይ ላይ ነው ያን ፌደራሊዝምን ኤክሰርሳይዝ የሚያደርጉት ሀገራት አሉ ያን ደግሞ ማያደርጉም ማለት የሆነ ትግበራ ላይ በጣም የሚቸግራቸው ሀገራት አለ ስለዚህ ሙሉ በሙሉ ፌደራሊዝም ፕራክቲስ ላይ የለም ግን በወረቀት ብቻ ነው ማለት አንችልም ስለዚህ ዲም መልስ ሊሆን አይችልም ትክክለኛ መልስ ቢ ነው ማለት ነው ቢ ነው let's move on to question number 4 question number 4 says the basic necessity behind the proclamation on the compliance of tax law is ባጭሩ የታክስ ህጎችን ከማወጅና ከማክበር በስተጀርባ ያለው መሰረታዊ ጠቀሜታ ምንድነው ነው ጠቀሜታው ማለት ነው ጠቀሜታው ምንድነው ነው የታክስ ህጎችን ከማወጅና ከማክበር በስተጀርባ ያለው መሰረታዊ ጠቀሜታ ምንድነው ይለናል choice A says monitoring the fair collection of tax to maintain income equality ይለናል የገቢ እኩልነትን ለማስጠበቅ ፍትሃዊ የግብር አሰባሰብን መከታተል መቆጣጠር ይለናል ጠቀሜታው ነው ይለናል ይሄ መልስ ሊሆን ይችላል ይሄ ትክክለኛ መልስ ነው ሌሎችንም እናያለን ሌሎችን ደግሞ ስናይ ቢ ላይ alleviating ምናልባት ስለዚህ ሞር መረጃም ከፈለጋችሁ grade 12 justice in taxation unit 4 sir justice in taxation ሚለውን ዲፕሊ ብታነቡ መልካም ነው ማለት ነው ቢ ላይ ብናይ alleviating poverty and bringing inclusive development poverty or ድህነትን በመቅረፍ በመቀነስ ሁሉን አቀፍ ልማት ማምጣት ይለናል choice C to control the private sector from tax evasion and fraud የግሉን ዘርፍ የታክስ ወራና ማጭበርበርን ለመቆጣጠር ነው የሚለን choice D assessing government project to become planned and executed የመንግስትን ፕሮጀክት የመንግስት ፕሮጀክቶች ፕላንድ እንዲሆኑ ወይም ደግሞ እንዲታቀዱና ወደ ተግባር እንዲለወጡ ይረዳል ነው የሚለን በጣም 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 ሪሌት የሆነ በጣም ሞር ለጥያቄያችን መልስ የሚሆነው ኤ ላይ ያለው ነው ማለት ነው monitoring the fair collection of tax maintain income equality ቅድም እንዳልኳችሁ የገቢ እኩልነትን
ለማስጠበቅና ፍትሃዊ የግብር አሰባሰብን መከታተል ወይም መቆጣጠርን ይቆጣጠራል ማለት ነው። ስለዚህ ቅድም እንዳልኩት ጀስቲስ ኢን ታክሴሽን ግሬድ 12 ዩኒት 4 በደንብ ዲፕሊ ሂዳችሁ ብታነቡ መልካም ነው። ታክስ ሎው አር ሲምፕሊ ኢትስ promulgated mainly to monitor the fair collection of tax to maintain income equality of the people. በአጭሩ የታክስ ህጎች የሚወጡት ሜን ወይም ደግሞ በዋናነት የሰዎችን የገቢ እኩልነት ለማስጠበቅ እንዲሁም ደግሞ ፍትሃዊ የግብር አሰባሰብን ለመከታተል ነው የሚለውን ዴፊኒሽን ነው ወይም ደግሞ ኤክስፕላኔሽን ይሰጠናል። ስለዚህ መልስ የሚሆነው ኤ ነው ማለት ነው። ሌትስ ሙቭ ኦን ቱ question number 5. Which one of the following is among the qualities of patriotic citizen? Which one of the following is among the qualities of patriotic citizens? ከሀገር ወዳድ ዜጎች patriotic citizens simply ከሀገር ወዳድ ዜጎች ወይም patriotic citizens ባህሪያት መካከል የትኛው ነው የሚለን? choice A promoting the public interest at the local and national level. Promoting the public interest at local and national levels. በሀገር ውስጥና በሀገር አቀፍ ደረጃ የህዝብን ጥቅም ማስተዋወቅ ይለናል፣ ፕሮሞት ማድረግ ይለናል። B inconsistent to implement government policies and strategies. Inconsistent to implement government policies and strategies. የመንግስት ፖሊሲዎችን እና ስትራቴጂ ተግባራዊ ለማድረግ ምንድነው የማይጣጣሙ ማድረግ ይለናል። ይሄ መልስ ሊሆን አይችልም። C helping the government in its good and bad work. መንግስትን በክፉም በደጉም በጥሩም በክፉም ስራውን መርዳት ይለናል። መንግስትን በክፉም በደጉም ስራውን መርዳት ይሄ ሊሆን አይችልም። በክፉ ክሪቲሳይዝ እያደረግ ያለመደገፍ ነው ማለት ኖርማሊ ክሪቲሳይዚንግ ማድረግ በክፉ በደጉን ደግሞ ጥሩ ነው በዚሁ እንዲቀጥል ክሪቲሳይዝ ማድረግም ሰፖርት ማድረግም ነው እንጂ ሁለቱንም በክፉም በደጉም ሊሆን አይችልም ማለት ነው። ይሄ patriotic citizens ሊሆን አይችልም። C criticizing blindly the government policy and strategy. የመንግስትን ፖሊሲዎችና ስትራቴጂ በጭፍን ክሪቲሳይዝ ማድረግ ወይም መተቸት ነው የሚለን። ይህ መልስ ሊሆን አይችልም። መልሳችን ኤ ላይ ያለው ነው ማለት ነው። ኤ ላይ ያለው መልስ ሊሆን ይችላል። ኤ ላይ ያለው promoting the public interest at the local and national level መልስ ነው የሚሆነው። በሀገር ውስጥና በሀገር አቀፍ ደረጃ የህዝብን ጥቅም ማስተዋወቅ ፕሮሞት ማድረግ ነው የሚለን። ምክንያቱም ጥያቄያችን የሚለው ከሀገር ወዳድ ዜጎች ወይም patriotic citizen ባህሪ መካከል የትኛው ነው የሚለን። ስለዚህ ኤ ላይ ያለው ትክክለኛ መልስ ይሆናል ማለት ነው። ይህን ደግሞ ላይክ እንደ ኬዝ ስተዲ ነው ማለት ነው። እንደ ኬዝ ስተዲ ነው። በጣም ኢንትረስቲንግ የሆነ ጥያቄ ነው። question number 6 says Mr. X is a well-respected man living a small town of Y regional state. Though he is well known and respected, he usually beats his wife at home. Mr. X as well as Miss Z wife, Mr. Z wives sued her husband for beating her badly. The first court that sees Mr. Z cases is ከዛ በፊት ይሄ ነገር ኬዝ ላይክ እንደ ኬዝ ስተዲ ነው። ምናልባት ይሄን 10ኛ ክፍል ላይ ስለ ፋንክሽን
I mean normally justice ስር ነው ያለው ብታነቡት መልካም ነው ወደዛ ሜዳችሁ ግን ኬዝ ስተዲውን ስናየው አቶ ኤክስ በዋይ ክልላዊ መንግስት በትንሽ የከተማ ውስጥ የሚኖር በጣም የታወቀና የተከበረ ሰው መሆኑን ነው የሚገልጽልን የተከበረ ሰው ነው ምንም እንኳን የታወቀና እንዲሁም የተከበረ ቢሆንም ምንድነው አብዛኛው ጊዜ ሚስቱን ቤት ይደበድባታል የአቶ ኤክስ ወይዘሮ ዜድ ሚስት ባሏን ክፉኛ አሚን ደበደበኝ አሚን በጣም ቢት አደረገኝ ደበደበኝ በማለት ከሰሰችው እናም የወይዘሮ ዜድን ጉዳይ የሚመለከተው የመጀመሪያ ፍርድ ቤት ይቱ ነው የሚለን እንግዲህ ምክንያቱም እዚህ ጋር የአቶ ኤክስ በዋይ ክልላዊ መንግስት በትንሽ የከተማ ውስጥ የሚኖር በጣም የታወቀ የተከበረ ሰው መሆኑን የግድ አትርሱት ማለት ነው እና የነዚህን ኬዝ የሚያየው የወይዘሮ ዜድን ጉዳይ የሚመለከተው የመጀመሪያ ፍርድ ቤት ይቱ ነው የሚለን ስለ ኮርቶች ዲፕሊ ከምርጫውን ካነበቡ በኋላ እናያለን ኤ ፌደራል ሃይ ኮርት ይለናል ኤ ፌደራል ሃይ ኮርት ወይም ደግሞ የፌደራል ከፍተኛ ፍርድ ቤት ቢ ስቴት ፈርስት ኢንስታንስ ኮርት የክልሉ የመጀመሪያ ደረጃ ፍርድ ቤት ይለናል ሲ ቾይስ ሲ ፌደራል ፈርስት ኢንስታንስ ኮርት የፌደራል የመጀመሪያ ደረጃ ፍርድ ቤት ዲ ስቴት ሱፕሪም ኮርት ወይም የክልሉ ጠቅላይ ፍርድ ቤት ይሄ ዳይሬክትሊ መልሱን እነግራችኋለሁ ወደ ኤክስፕላኔሽን ከመግባቴ በፊት መልሱ ቢ ነው የሚሆነው ምክንያቱም በነገራችን ላይ አሚን ስለ ፍርድ ቤት አሚን ስላወራ ኖርማሊ ወደ the judiciary the way the judiciary is organized in the federal government is different from that of unitary government ይህ በጣም ነው የሚለየው የጁዲሻሪው ፍርድ ቤቶች የዳኝነት አካል በፌደራላዊ መንግስትና በዩኒተሪ ሲስተም ኦፍ ገቨርንመንት በጣም ልዩነት አለው ማለት ነው ይሄን 10ኛ ክፍል ቅድም እንዳልኳችሁ መጽሐፍ ላይ አለ የፌደራል አሚን የፍርድ ቤቶች ወይም የዳኝነት አካሎች አሚን አካሉ በፌደራል መንግስት የሚዋቀርበት መንገድና አሚን በፌደራላዊ መንግስት የሚዋቀርበት መንገድ ከአዳዊ መንግስት የተለየ ነው ማለት ነው በጣም ነው የሚለያየው ለምሳሌ currently in Ethiopia under the federal in the federal government the judiciary was organized in this decentralized way ነው ማለት ነው ያልተማከለ አካሄድ ነው ማለት ነው ግን በዩኒተሪ ሲስተም ኦፍ ገቨርንመንት ሴንትራላይዝድ ነው ያማከለ ማለት ነው ይሄ ያላማከለ ነው ማለት ነው በኢትዮጵያ ፌደራላዊ መንግስት ስርዓት ፌደራላዊ ስርዓት የዳኝነት ወይም የፍርድ ቤት ስርዓት የተቀናጀው ዲሴንትራላይዝድ ወይ ነው ማለት ነው ወይም ደግሞ ቃል በቃል ያልተማከለ አካሄድ ነው ማለት ነው level of courts in federal Ethiopia divide into federal and regional states በፌደራል በፌደራል ኢትዮጵያ ውስጥ ኢትዮጵያ currently ፌደራሊዝም ናት ያሉት ፍርድ ቤቶች ደረጃ በፌደራል እና በክልል የተከፋፈለ ነው ማለት ነው ያም ደግሞ ፌደራል እና ምንድነው ክልላዊ ለምሳሌ የሴንትራላይዝድ ዌይ ወይም ደግሞ ዩኒተሪ ሲስተም ኦፍ ገቨርንመንት ቢሆን ቅድም እንዳልኩት ኦርጋናይዝድ የሚሆነው ሴንትራላይዝድ ዌይ ነው ለምሳሌ ፈርስት ኢንስታንስ ኮርት ሃይ ኮርት ሱፕሪም ኮርት ብቻ ነው ማለት ነው በዩኒተሪ ሲስተም ኦፍ ገቨርንመንት ለምሳሌ ደርግ ፔሪድ እንደዛ ነው ማለት ነው ግን አሁን ምንድነው የፌደራል ገቨርንመንት አለው የሪጂናል ስቴትም እንደዛው ለምሳሌ Federal First Instance Court, Federal High Court, and Federal Supreme Court ተብሎ በፌደራል ደረጃ እንደዛ ይዋቀራል በክልሎችም እንደዛው State First Instance Court, State High Court, and State Supreme Court ተብሎ divided ይሆናል ማለት ነው when we see the Federal First Instance Court simply it's the first layer of court at the federal level and deal federal cases ባጭሩ ማለት ነው ይህ ማለት ባጭሩ ምንድነው የፌደራል የመጀመሪያ ደረጃ ፍርድ ቤት በፌደራል ደረጃ
በፌዴራል ደረጃ የፍርድ ቤት የመጀመሪያ ደረጃ እና የፌዴራል ጉዳዮችን ብቻ ነው የሚመለከተው ማለት ነው። የፌዴራል ከፍተኛ ፍርድ ቤት ወይም ደግሞ ፌዴራል ሃይ ኮርት ከፌዴራል የመጀመሪያ ደረጃ ፍርድ ቤቶች አቅም በላይ የሆነ ጉዳዮችን ሊፈታ ይችላል ማለት ነው። ሶስተኛውና የመጨረሻው ደግሞ የፌዴራል ጠቅላይ ፍርድ ቤት በፌዴራል ደረጃ የመጨረሻው ውሳኔ ሰጪ አካል እና በፌዴራል ከፍተኛ ፍርድ ቤቶች አቅም በላይ የሆነ ጉዳዮችን እልባት ይሰጣል ማለት ነው። ይሄ በፌዴራል ደረጃ ነው። ወደ ስቴት ደግሞ ብናይ ቅድም እንዳልኩት ስቴት ፈርስት ኢንስታንስ ኮርት፣ ስቴት ሃይ ኮርት፣ ስቴት ሱፕሪም ኮርት። ይሄ ቅድም እንዳልኩት በፌዴራሊዝም ስርዓት ውስጥ ነው ማለት ነው። ስቴት ፈርስት ኢንስታንስ ኮርት it is the first layer of court at the regional level and deal regional cases only. የሪጂናል ኬዞችን በፌዴራል ደረጃ የሚፈታው ኖርማሊ በክልሎች ነው ማለት ነው። ያ ማለት ደግሞ የክልሉ የመጀመሪያ ደረጃ ፍርድ ቤት በክልል ደረጃ የፍርድ ቤት የመጀመሪያ ደረጃ እና የክልል ጉዳዮችን ይመለከታል ማለት ነው። ስቴት ፈርስት ኢንስታንስ ኮርት ቀጥሎ ደግሞ ምንድነው ያለው? ስቴት ሃይ ኮርት ወይም ደግሞ የክልሉ ከፍተኛ ፍርድ ቤት ነው ማለት ነው። የፈንክሽኑ ስናየው የክልሉ ከፍተኛ ፍርድ ቤት ከክልሉ የመጀመሪያ ደረጃ ፍርድ ቤቶች አቅም በላይ የሆኑ ጉዳዮችን ሊፈታ ይችላል ማለት ነው። እንደ ፌዴራል ሃይ ኮርት ማለት ነው። የክልሉም እንደዛው ማለት ነው። እና ወደ መጨረሻ ላይ ደግሞ ስቴት ሱፕሪም ኮርት ወይም ደግሞ የክልሉ ጠቅላይ ፍርድ ቤት በክልል ደረጃ ነው። ይህም የመጨረሻው ውሳኔ ሰጪ አካል እና ከክልል ከፍተኛ ፍርድ ቤቶች አቅም በላይ የሆነ ጉዳዮችን እልባት ይሰጣል ማለት ነው። እንደዛውም ደግሞ ስቴት ፈርስት ኢንስታንስ ኮርት በጣም ሲምፕል ኬዞችን ሰትል ሊያደርግ ይችላል። እንዲሁም ደግሞ ሎው ፋይናንሻል ቫልዩ ነው። ግን እነዛ ሃይ ኮርት እና ሱፕሪም ኮርቶች ስቴት ሱፕሪም ኮርት፣ ስቴት ሃይ ኮርት በጣም ሞር ሲሪየስ ክራይም እንዲሁም ደግሞ ሃይ ፋይናንሻል ቫልዩ ናቸው ማለት ነው። በዚሁ መሰረት የኬዝ ስተዲው ሁኔታ ቢ ላይ ያለው ስቴት ፈርስት ኢንስታንስ ኮርት ነው ይህን ጉዳይ የሚመለከተው ማለት ነው። ምክንያቱም ቅድም እንዳልኩት ኬዝ ስተዲ ስር ሚስተር ኤክስ አቶ ኤክስ በዋይ ክልላዊ መንግስት በትንሽ ከተማ ውስጥ ነው የሚኖረው። ያ ሰውዬ ኖርማሊ በጣም የታወቀና የተከበረ ሰው ነው። ምንም እንኳን የታወቀና የተከበረ ቢሆንም አብዛኛው ጊዜ ሚስቱን በቤቱ ቢት ያደርጋታል፣ ይደበድባታል። የአቶ ኤክስ ወይዘሮ ዜድ ሚስት ባሏን ክፉኛ ደበደበኝ ብላ በማለት ኖርማሊ ከሰሰችው። የወይዘሮ ዜድን ጉዳይ የሚመለከተው የመጀመሪያ ፍርድ ቤት ያው ስቴት ፈርስት ኢንስታንስ ኮርት ነው ማለት ነው። ሌትስ ሙቭ ኦን ቱ question number 7. Question number 7 says, which one of the following describes the way through which common good could be promoted? ይህ ደግሞ ኢንትረስቲንግ የሆነ ጥያቄ። which one of the following describe the way through which common good could be promoted? ከሚከተሉት ውስጥ የጋራ ጥቅም common good ማስተዋወቅ የሚቻልበት ወይም ደግሞ የሚቻልባቸውን መንገዶች የሚገልጸው የትኛው ነው የሚለን። A says promoting one's own personal interests prior to the others ከሌሎች ወይም ደግሞ ከሌላው ሰዎች በፊት የራስን ጥቅም በማስቀደም ወይም ደግሞ በማስተዋወቅ ፕሮሞት ማድረግ ነው የሚለን። ይህ መልስ ሊሆን አይችልም። B failing to appreciate the tolerate differences ልዩነቶችን ማድነቅ እና ልዩነቶችን መታገስ ቶለሬት ያለ መቻል ማለት ነው ይለናል። ይህም መልስ ሊሆን አይችልም። C discouraging chauvinism and safeguarding our sovereignty ቸቨኒዝም አለማበረታታትና
አሚን የኛን ወይም ደግሞ የራስ የሆነ ሉዓላዊነትን አሚን የኛን አጠቃላይ ሉዓላዊነት የሚከበረው የሀገርን ነው ሉዓላዊነትን መጠበቅ እና ማስጠበቅ ይለናል መልስ ይሆናል ማለት ነው ይሄ ቸቨኒዝምን ወይም ደግሞ ባይዘዌ ቸቨኒዝም it's the opposite of patriotism የፓትሪዮቲዝም ተቃራኒ ነው it is like war lover character ነው ቸቨኒዝም ዲስከሬጅ ማድረግ አለማበረታታትና የኛን ሉዓላዊነት መጠበቅ ማስጠበቅ የሚለውን ነው መልስ የሚሆነው ዲ ላይ favoring and disfavoring individuals group subjectively ግለሰቦችና ቡድኖችን አሚን መደገፍ ወይም ማድላት እና አለማድላት አለመደገፍ ይለናል ስለዚህ ሲ ላይ ያለው ነው መልስ የሚሆነው ማለት ነው let's move on to question number 8 question number 8 says which one of the following alternatives states the quality of a patriotic citizens which one of the following alternatives states the qualities of a patriotic citizens ስለ patriotism ቅድምም የሆነ ተቀራራቢ የሆነ ጥያቄ ነው ቅድሙ ጋር ከሚከተሉት አማራጮች ከስር ከተዘሩት ማለት ነው አማራጮች ውስጥ የሀገር ወዳድ ዜጋን ኳሊቲ የሚናገረው ወይም የሚገልጸው የትኛው ነው ማለት ነው ቅድም ገጽታ ፊቸርስ ነው ያልነው ያው በጣም ተቀራራቢ የሆነ ጥያቄ ነው ስለ patriotism የግድ ማወቅ ያስፈልጋል ማለት ነው characteristics of patriotism የpatriotism ገጽታዎችን ካወቃችሁ ሲምፕሊ ትመልሳላችሁ ማለት ነው a journalist who keeps the secret of the national defense and a military strategy የሀገር መከላከያ እና ወታደራዊ ስትራቴጂን ሚስጥር የሚጠብቅ ጋዜጠኛ ይሄ ከአንዳንድ መልስ ነው የሚሆነው ማለት ነው ሌሎችንም እናያለን ግን ይሄ መልስ ሊሆን ይችላል ማለት ነው ይሄ መልስ ነው ቢ ላይ ሚለን just be a chauvinist who think that his or her nation is superior to the others ይሄም መልስ አይሆንም ማለት ነው ይሄ እንደውም ቸቨኒዝም ነው ካራክተራይዝድ የሚያደርገው የፓትሪዮቲዝም ተቃራኒ ነው የኔ ኔሽን የኔ ሀገር ከሌሎች ይበልጣል ብሎ የሚያስብ ኦር አሚን የምታስብ ቸቨኒስት ይለናል ይሄ መልስ ሊሆን አይችልም ሮንግ ነው ሲ a nationalist who use different tactics to achieve his or her political goal የፖለቲካ አላማውን ለማሳካት የተለያዩ ዘዴዎችን የሚጠቀም ወይም የምትጠቀም ብሔርተኛ ይለናል ይሄም ሊሆን አይችልም nationalists who use different tactics or achieve her political goal D a freedom fighter who destroys public property and civilians የህዝብ ዲላይ የህዝብ ንብረትና የሰላማዊ ህይወት የሚያወድም የነጻነት ታጋይ ይሆናል ይሄም ቴሮሪስት ነው እንጂ ኖርማሊ patriotic citizens qualities of patriotic citizens አይሆንም ስለዚህ ኤ ላይ ያለው መልስ ነው የሚሆነው ማለት ነው question number 9 ዘጠነኛ ጥያቄ among the following one is different from the rest in terms of responsibility which one among the following one is different from the rest in terms of responsibility which one ከሚከተሉት መካከል በኃላፊነት responsibility ረገድ ከሌሎቹ የተለየው የተለየቱ ነው የሚለኝ የትኛው ነው የኔ ግድ ከብዙ አይነት responsibility አለ ማለት ነው እዚህ ጋር a punctuality at work and elsewhere በስራ ቦታና በሌሎች ቦታዎች ላይ ሰዓትን መጠበቅ ማክበር ነው የሚለን b respecting the norms and values of society ይሄ ማለት m beam by the way responsibility ነው ግን ይለያያሉ ምን አይነት responsibility እንደሆነ ማለት ነው b ላይ ቅድም እንዳልኩት
ዲፋይን አላደረኩትም ትራንስሌት አላደረኩትም ሶሪ የህብረተሰቡን ደንቦችና እሴቶችን ማክበር ነው የሚለን ሲ choosing a way of life that could be help one to be successful አንድ ሰው ስኬታማ እንዲሆን የሚረዳ የአኗኗር ዘይቤ መምረጥ ይላል choice D honesty and keeping a promise ይለናል ታማኝነትና ቃል ኪዳን መጠበቅ ይላል ስለዚህ except C መልስ የሚሆነው ሲ ነው ማለት ነው እና ሲ ፐርሰናል ሪስፖንሲቢሊቲ ነው ለብቻው የሁሉም ሪስፖንሲቢሊቲ ናቸው ግን ሲ ለየት ይላል ፐርሰናል ሪስፖንሲቢሊቲ ግን ሌሎቹ all are simply what all are social and moral responsibility ናቸው ማለት ነው as a citizens you have a number of responsibilities you have a responsibility you have like this responsibility can be categorized into for main areas personal responsibility organizational responsibility social and moral responsibility as well as national responsibility ተብሎ ካቴጎራይዝ ነው ይሄን ኖርማሊ ዲፕሊ ማወቅ ከፈለጋችሁ ግሬድ 10 I think ሳስበው ፔጅ 94 መሰለኝ እዛ ቼክ አድርጉ taking the consequence of your action ሚለው ስር በጣም ዲፕሊ ኤክስፕሌን አድርጓሉ እና ሲ ስር ያለው መልስ ነው የሚሆነው ማለት ነው ምክንያቱም ሲ ስር ያለው it's personal responsibility ግን ሌላው ሌሎቹ ምንድናቸው organizational responsibility social responsibility social and moral responsibility ናቸው ማለት ነው ስለዚህ መልሳችን ሲ ላይ ያለው choosing a way of life that could be help one to be successful የሚለው ሲ ላይ ያለው አንድ ሰው ስኬታማ እንዲሆን የሚረዳ የአኗኗር ዘይቤን መምረጥ የሚለው ነው መልስ የሚሆነው let's move on to question number 10 question number 10 says a responsibility that involves respecting the constitution fighting the aggression of invaders and resolving conflict is በነገራችን ላይ ይሄ እንደውም ከአሁኑ ጋር የሚቀራረብ ነው ኖርማሊ ኢሹ ጥያቄው ከሪስፖንሲቢሊቲ ጋር የሚገናኝ ነው ማለት ነው በአጭሩ 10ኛ ጥያቄ ህገ መንግስቱን ኮንስቲቲዩሽኑን ማክበር ኢንቬደሮችን ወራሪዎችን መዋጋትና ግጭቶችን መፍታት የሚያካትተው ኃላፊነት ነው ሚልና ከዝርዝሩ ውስጥ ይሄኛውን የሚገልጽ ነው A social responsibility B national responsibility C personal responsibility D organizational responsibility ነው የሚለን ስለዚህ ይሄ መልስ የሚሆነው ምንድነው national responsibility ነው ማለት ነው national responsibility ትክክለኛ መልስ ነው ማለት ነው social responsibility ትክክለኛ responsibility national responsibility ነው ማለት ነው B ስር ያለው your national responsibilities includes doing everything you can for your country ሀገራዊ ኃላፊነቶ ለሀገሩ የሚችሉትን ሁሉ ማድረግ ይጨምራል ማለት ነው like respecting the constitution and other laws of the country resolving conflicts in a peaceful way is part of your national responsibility and again also to be hardworking and also improve the image of country and fighting the aggression of the invaders part of national responsibility ባጭሩ ህገ መንግስቱና ሌሎች ህጎችን የሀገሪቷን ህጎችን ማክበር ግጭቶችን በሰላማዊ መንገድ መፍታት የሀገራዊ ኃላፊነቱን መወጣት ነው ማለት ነው
እንደገና ደግሞ ታታሪ መሆን የሀገርን ገጽታ ማሻሻል እንዲሁም ደግሞ I mean like that እንደዛ ነው ማለት ነው። ስለዚህ መልስ የሚሆነው ቢ ላይ ያለው ናሽናል ሪስፖንሲቢሊቲ ነው ማለት ነው።